አይዋሽኝም ይናገርብሃል ከቃል በላይ ሆኖ እውነት አለ የፊትህ ጸዳል የመልክህ ቀለም የሚመስልህ ሌላ በማንም ላይ የለም። አባ ደሳለኝ በጣም አብዬ እንዴት ነሽ? እግዚአብሔር ይመስገን። አታቆሚ ቀጥ አረ ይቀጥል እያሉ ሰባት ሞት ይታል የብቻህና ደጋግሜ ልሞት ሞት ባይኔና ላይ በነፍስ ስቃይ እያለ በዓለም ላይ በተረደረቡ ሞት ባይኔና ላይ ዝናቡና ባትስትሄድ አረን ያልቻልኩም እኔ አካል ሳላብ ተነካው ባንተ መውደድ አረን ያልቻልኩም በዛመደንገቴ ተደብቄ ኖርኩኝ ልገኝ ይሆን እንዴ ሌላ ድንበር ወጣች ሰማዩ ደመቀ አዲስ ነገር አጣሁ ለኔ አዲስ ራቀ